Hello everyone, it's Mibara and today we are going to learn about dislike, አለመውደድ። ስለዚህ ማንወደው ነገር እንዴት በእንግሊዘኛ በተለያዩ መንገዶች እንገልጻለን የሚለውን ዛሬ እናያለን። ወደ አንደኛው እንሂድ። I am not into it. I am not into it. ስለዚህ አልወደውም ለማለት I am not into ብለን የማንወደው ነገር እናስገባለን ማለት ነው። ለምሳሌ I'm not into action movies. I'm not into action movies. ስለዚህ action movie ማለት አልወድም ለማለት I am not into action movies እንላለን። ማንወደው ነገር I am not into ብለን እንገልጻለን። I am not crazy about. I am not crazy about. ስለዚህ ማንወደው ነገር መጨረሻ I am not crazy about ብለን መጨረሻ ላይ እናስቀምጣለን ማለት ነው። ስለዚህ I am not crazy about ብለን መግለጽ እንችላለን። ለምሳሌ I am not crazy about playing football. I am not crazy about playing football. ስለዚህ የእግር ኳስ መጫወትን አልወድም ወይም እጠላለሁ ለማለት I'm not crazy about playing football ማለት እችላለሁ። I don't like. I don't like. ስለዚህ I don't like ብለን የሆነ ነገር እንገልጻለን። ለምሳሌ I don't like swimming. I don't like swimming. ስለዚህ መዋኘት አልወድም ለማለት I don't like swimming እንላለን ባጭሩ ማለት ነው። ስለዚህ I don't like የሚለውን አልወድም ወይ ደግሞ አለመውደድ የሚገልጽ ነው ማለት ነው። I hate. I hate. I hate something እንላለን። ስለዚህ hate መጥላት ነው አይደለ? ስለዚህ እጠላለሁ ለማለት I hate ብለን የፈለግነው ወይ ደግሞ የምንጠላው ነገር እናስገባለን። ለምሳሌ I hate the book. I hate the book. ስለዚህ መጽሐፉን እጠላዋለሁ ለማለት I hate the book እንላለን። ስለዚህ I hate ብለን እጠላለሁ ለማለት ነው። I hate ብለን የፈለግነው ነገር እናገባለን። I don't really care for. I don't really care for. ስለዚህ ስለ ጉዳዩ ምንም ጭንቅ የለኝም አያገባኝም አልወደውም ለማለት ምንጠቀመው ነው። ለምሳሌ I don't really care for him. I don't really care for him ካልኩኝ ስለ ልጁ አያገባኝም አልወደውም ለማለት ምንጠቀመው ነው ማለት ነው። ስለዚህ I don't really care for him ማለት ስለ ልጁ ብዙ ግድ የለኝም አልወደውም ማለት ስንፈልግ ምንጠቀመው ነው። I can't stand. I can't stand something እንላለን። ስለዚህ I can't stand something ስለዚህ ስለሱ ነገር ማወቅም አልችልም ወይም በጣም ነው የምጠላው ለማለት ባጭሩ የምንጠቀምበት ነው ማለት ነው። ለምሳሌ I can't stand watching Arsenal games. ስለዚህ የአርሰናል ጨዋታዎች ማየት አልችልም በጣም ነው የምጠላቸው ለማለት ነው። ስለዚህ I can't stand ብለን የፈለጉ ነገር እናስገባለን ማለት ነው። ስለዚህ I can't stand watching Arsenal games. የአርሰናል ጨዋታ ማየት እጠላለሁ ነው ማለት ነው። I'm not a huge fan of something እንላለን። I am not huge fan of. ስለዚህ ፋን ማለት ተፋዚ ወይም ደጋፊ ማለት ነው አይደለ? ስለዚህ I'm not a huge fan of. ስለዚህ የእሱን ደጋፊ አይደለሁም ለማለት እንጠቀመው ነው። ስለዚህ ምንጠላው ነገር አልደግፈውም ብለን መግለጽ እንችላለን ማለት ነው። ስለዚህ I'm not a huge fan of rap music. ስለዚህ rap music አልወድም ወይ ደግሞ የራፕ ሙዚክ ደጋፊ አይደለሁም ለማለት ምንጠቀመው ነው። Is not my cup of tea. ስለዚህ የሆነ ነገር something is not my cup of tea. ስለዚህ የሆነ ነገር ማንወደው ከሆነ it's not my cup of tea እንላለን። ለምሳሌ getting up early is not my cup of tea. ስለዚህ ጧት መንሳት ወይ ደግሞ በጧት መንሳት እኔ አልወድም ለማለት getting up early is not my cup of tea እንላለን። It's not my favorite. It's not my favorite እንላለን። ስለዚህ የሆነ ነገር የኔ ተወዳጁ ወይ ደግሞ እኔ በጣም የሚወደው አይደለም ለማለት it's not my favorite. ስለዚህ በጣም አብልጬ የሚወደው ነገር አይደለም ለማለት it's not my favorite እንላለን። my favorite ማለት ነው አብልጠህ የምትወደው ወይ ደግሞ አብልጠህ የምታየው ነገር favorite ይባላል ማለት ነው። It's not my thing. It's not my thing. ለምሳሌ ለመጽሐፍ ወይም የሆነ ነገር የኔ አይደለም ለማለት it's not my thing. ስለዚህ ጉዳይ አይደለም ለማለት ነው። ጉዳይ አይደለም it's not my thing. ለምሳሌ let's go swimming. Swimming is not my thing. ስለዚህ እንዋኝ እንሂድ ካልኩኝ መዋኘት
የኔ ጉዳይ አይደለም ጣጣ አይደለም ስለዚህ ነገር ብዙ አይጨንቀኝም ለማለት it's not my thing እንላለን ስለዚህ ጉዳይ ብዙ አይጨንቀኝም ለማለት ነው I prefer እመርጣለሁ ስለዚህ የሆነ ነገር እመርጣለሁ ለማለት I prefer እንላለን ስለዚህ ለምሳሌ I prefer reading books than watching movies ስለዚህ ፊልም ከማየት መጽሐፍ ማንበብ ነው የሚወደው ለማለት ስለዚህ I prefer reading books than watching movies ወይ ደግሞ ባጭሩ I prefer you than him እንላለን ከሱ አንተ ነው የሚመርጠው ለማለት ምንጠቀመው ነው ማለት ነው ስለዚህ I prefer መምረጥ ነው ማለት ነው It's not my taste ለምሳሌ ለምግብና ለስታይል ከሆነ አብዛኛው የምንጠቀመው ነው It's not my taste ስለዚህ አልወደውም ለማለት ባጭሩ It's not my taste እንላለን ለምሳሌ May I give you honey እንላለን honey is not my thing or my taste እንላለን ስለዚህ honey is not my taste ካልኩኝ ማለት ነው ማር የኔ ምርጫ አይደለም ወይ ደግሞ እኔ የምወደው አይደለም እያልኩኝ ነው ማለት ነው I would rather not ስለዚህ I would rather not እንላለን ባላደርገው እመርጣለሁ ወይ ደግሞ እሱን ባላደርግ እመርጣለሁ የምንለው ነገር ወይ ደግሞ እሱ አንደኛ ምርጫ አይደለም ወይ ደግሞ እሱን ላደርገው አልመርጥም ወይ ደግሞ አልወድም ለማለት ስንፈልግ I would rather እንላለን ለምሳሌ I would rather not help her she is pretending አስመሳይ ነች ስለዚህ እሷን ባልደግፍ እመርጣለሁ እያልኩኝ ነው ማለት ነው disapprove of ስለዚህ የሆነ ሰው ባህሪያቱን እቃወማለሁ ወይ ደግሞ የሱን ባህሪያት አልወደውም ለማለት እንገልጸው I disapprove እንላለን ለምሳሌ I disapprove of them talking about politics I disapprove of them talking about politics ስለዚህ ስለ ፖለቲካ ሊያወሩ አልፈቅድላቸውም ወይ ደግሞ እቃወማለሁ ማለት ነው I have no desire ምንም ፍላጎት የለኝም ለጉዳዩ ወይስ ለነገሩ ምንም ፍላጎት የለኝም ማለት ስንፈልግ I have no desire እንላለን ለምሳሌ I have no desire to drink alcohol ስለዚህ አልኮል መጠጣት ምንም ፍላጎት የለኝም ማለት ስንፈልግ I have no desire to drink alcohol እንላለን I tend to prefer something else ስለዚህ ሌላ ነገር ለመምረጥ ወዳለው ደግሞ ሌላ ነገር እመርጣለሁ እያልኩኝ ማለት ነው ስለዚህ I tend to prefer the new book ካልኩኝ አዲሱን መጽሐፍ ለመምረጥ ፍላጎት ያለኝ ወይ ደግሞ እሱ ነው የምፈልገው ማለት ነው ስለዚህ የሌላኛው የነበረ መጽሐፍ እጠላለሁ ማለት ነው ስለዚህ I tend to prefer the new book ስለዚህ የነበረው መጽሐፍ አልወደውም ሌላኛው አዲስ ነው የሚወደው እያልኩኝ ነው ማለት ነው ስለዚህ I tend to prefer something else ማለት ሌላ ነገር እመርጣለሁ ለማለት ተቀመው ነው That's interesting but not really my style ስለዚህ ያስደሳች ነው ግን ከኔ ጋር መሄድ አይደለም ወይንም የኔ ምርጫ አይደለም ለማለት የምንጠቀመው ነው ስለዚህ ጥሩ እንኳን ቢሆን ግን የኔ ምርጫ አይደለም ግን እኔም ወደው አይደለም ለማለት የምንጠቀመው ነው ስለዚህ something is good but it's not my style something interesting but it's not my style ማለት እንችላለን It's not something I choose for myself It's not something I would choose for myself It is not something I would choose for myself ስለዚህ ለራሴ የምመርጠው ነገር አይደለም እያልኩ ነው ስለዚህ እሱን ነገር በጣም ምርጥ ሆኖ ለራሴ የሚመኘው ነገር አይደለም ለማለት የምንጠቀመው ነው ስለዚህ እጠላዋለሁ ማለት ነው ስለዚህ ማንወደው ነገር የምንጠላው ከሆነ It's not something I would choose for myself እንላለን ለራሴ የምመርጠው ነገር አይደለም እያልኩኝ ነው I dislike ብለን ምንገልጸው ነገር አልወደውም ወይም እጠላዋለሁ ምንለው ነገር ነው ማለት ነው ስለዚህ ለምሳሌ I dislike her message ስለዚህ የሷን ሜሴጅ አልወደድኩትም ወይም እጠላዋለሁ ለማለት I dislike her message እንላለን የሷን መልእክት አልወደድኩትም ለማለት I dislike her message እንላለን ስለዚህ I dislike ብለን የሆነ ነገር ምንጠላው ነገር እንገልጻለን